ዩቲዩብ ቻናል ከፍተን ስኬታማ ለመሆንና በብዙዎች ዘንድ ተቀባይነት ለማግኘት የምንሰራቸው ስራዎች በሙሉ በጥንቃቄ የተሞሉ መሆን አለባቸው። አነሱም በዙም ስራዎቻችንን የተመለከቱ ሰዎች ከወደዱልን ነው ዩቲዩብም የኛን ስራ ለበርካቶች የሚያዳርስልን። የሰውን ቀልብ የሚስብ ቪዲዮ ለመስራት የግድ እንግሊዘኛ ቋንቋን ፐርፌክት መሆን አይጠበቅብንም ወይንም በቪዲዮ ኤዲቲንግ ትልቅ እውቀት ያለን መሆን የለብንም። እጃችን ላይ ባለው ስልክ በመጠቀም በተዘጋጁ አፖች በመጠቀም አሪፍና ድንቅ የሆነ የዩቲዩብ ቪዲዮ መስራት እንችላለን። በድጋሚ እንኳን በሰላም መጣችሁ ወደ ያሲን ቴክ ዩቲዩብ ቻናል። ያሲን ነኝ። ከያሲን ቴክ ዩቲዩብ ቻናል አዲስ የሆናችሁና ዛሬ ገና የመጣችሁ ካላችሁ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬም ድንቅ መረጃ ነው ይዤላችሁ የመጣሁት። በዛሬ ቪዲዮ ቀለል ያሉና የዩቲዩብ ቻናላችን ከፍ ወዳለ ደረጃ የሚያደርሱትን የስልክ አፖች አሳያችኋለሁኝ። በመጀመሪያም የማሳያችሁ እንደ ቀላል የምናየው ግን ደግሞ ለቻናላችን እድገት በጣም ወሳኝ የሆነውን የታምኔል አሰራር ምስጢር አሳያችኋለሁኝ። ልክ ሲያዩት ያላማረ ስበሉት ያቅራል እንደሚባለው ሁሉ የዩቲዩብ ቪዲዮ ላይ የለጠፍነው ወይም ፊት ለፊት ፎቶ ላይ የሰራነው ፎቶ ለቪዲዮቻችን ብዙ ተመልካችም ለማግኘት የሆነ መረጃ ነው ማሳያችሁ። ምክንያቱም የዩቲዩብ ቪዲዮ ስንሰራ የቪዲዮን የሚገልጽና የሰውን ቀልብ የሚስብ ፎቶ ፊት ለፊት ላይ መስራት የግድ ነው። ይህ ነገር ከባድ ሆኖ ሳይሆን አብዛኞቻችን እንደ ቀላል ስለምናየው ይህን ነገር እንሳሳታለን። ለቪዲዮቻችን እድገት በጣም ወሳኝ ነው። ለምሳሌ በስክሪኑ ላይ የምታዩትን አይነት ድንቅ የሆነ የዩቲዩብ ታምኔል አሰራር ወይንም የሰውን ቀልብ መሳብ የሚችል የዩቲዩብ ታምኔል ፎቶ አሰራር በስልካችን የተወሰኑ አፖችን ብቻ በመጠቀም እንዴት መስራት እንደምንችል አሳያችኋለሁኝ። ይህ ነገር እንደ ቀላል አትዩት። ምክንያቱም የገና ለገና የፊት ለፊት ፎቶ ካላማረ ውስጡ ያለው ነገርም አያምርም ብሎ ስለሚያስቡ ማንም መጥቶ ቪዲዮቻችንን አይም። ያንን ለማድረግ በመጀመሪያ የሚያስፈልጉን አፖች አሉ። ከሚያስፈልጉን አፖች መጀመሪያ የፎቶ ነው። ፎቶ ኤዲቲንግ አፕ ነው የሚያስፈልገን፣ ወይንም የተነሳነውን ፎቶ ባክግራውንድ ማስተካከያ አፖች አፕሊኬሽን ነው ማሳያችሁ። ፎቶ ላየር የሚባል አፕሊኬሽን በጣም ምርጥ የሆነ አፕሊኬሽን ነው። እኔ የምጠቀምበት አፕሊኬሽን ነው። ይህን አፕሊኬሽን ከከፈተን በኋላ ያዘጋጀነውን ፎቶ ወይንም የራሳችን ፎቶ ሊሆን ይችላል፣ ሌላ ፎቶ ሊሆን ይችላል፣ እዚህ ላይ በማስገባት ያንን ፎቶ ባክግራውንዱን ማስተካከል ይጠበቅብናል። በቅድሚያ ለምሳሌ የዚህን ፎቶ ባክግራውንድ እኔ በቅድሚያ ማስተካከል ፈለግኩኝ። ምክንያቱም ጭንቅላቴ ውስጥ የመጣልኝ አይዲያ ከታምኔሉ ጋር አንድ ላይ ለመስራት ስለፈለግኩኝ በፈለግኩት መንገድ ፎቶን እነሳለሁ መጀመሪያ። ከዛ የተነሳሁትን ፎቶ ባክግራውንድ በማጥፋት ወይም በማስተካከል የምፈልገው ነገር እንደፈለግኩት ሆኜ ከተነሳሁት ፎቶ ጋር አቀናብራለሁኝ። ያን ሁሉ ለማድረግ ባክግራውንዱን ማጥፋት ይጠበቅብናል፣ ትራንስፓረንሲ ላይ ማድረግ ይጠበቅብናል ፎቶውን። ያንን ለማድረግ የፎቶውን ባክግራውንድ ከቆረጥን በኋላ በዚህ መልኩ ባክግራውንዱን በዚህ አፕሊኬሽን በመጠቀም አውቶ ላይ በማድረግ በቀጥታ በራሱ ጊዜ ያጠፋልናል የአፕሊኬሽን ማለት ነው። በነገራችን ላይ አንድ ፎቶ ለዩቲዩብ ፎቶ ለመስራት ፎቶ ስንነሳ ባክግራውንዱን ግሪን ብታደረጉት የተሻለ ነው። ባክግራውንዱን በመጀመሪያ ባክግራውንዱን ግሪን ብደረግ በዋን ክሊክ ባክግራውንዱ ይጠፋል። በዋን ክሊክ እንኳን ባይጠፋ በዚህ አፕሊኬሽን በመጠቀም አውቶ ላይ ካደረግን በኋላ እንደዚህ እያደረግን እናጠፋለን ማለት ነው። ባክግራውንዱን እናጠፋለን በአውቶ። ይህ አፕሊኬሽን እጅግ ድንቅ የሆነ አፕሊኬሽን ነው። የፎቶ ባክግራውንድ ለማጥፋት በጣም በጣም አውቶ አለው፣ ማጂክ አለው፣ ማኑዋል አለው፣ ብዙ አይነት ኦፕሽኖች አሉት። እነዚህን ኦፕሽኖች በመጠቀም የፎቶ ባክግራውንድ እናጠፋለን ማለት ነው። በቀጥታ በምታዩት መሰረት በቀላሉ ይህ ሶፍትዌር ይህ የስልክ አፕሊኬሽን የፎቶውን ባክግራውንድ በቀላሉ ያጠፋላችኋል። ምክንያቱም የምንሰራው ታምኔል ማማር አለበት፣ ውበት ሊኖረው ይገባል። ስለዚህ የፎቶውን ባክግራውንድ በቅድሚያ እናስተካክላለን ማለት ነው። ይህንን ፎቶ ለብቻው ሴቭ እናደርጓለን። ሴቭ ስናደርግ የቀረ ነገር ካለ ወይንም ያልተጠረገ ነገር ካለ ራሱ ይህ አፕሊኬሽን በአውቶ ያጠፋዋል ማለት ነው። መጨረሻ ላይ ያለችው 5 ቁጥር ላይ ስታደርጉ
ያልጠፋ ነገር ካለ በራሱ ይህ አፕሊኬሽን ጽድት አርጎ ያጠፋላችኋል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ በዚህ መልኩ የፎቶውን ባክግራውንድ ካጠፋን በኋላ የምንፈልገውን ፎቶ ወይንም የምንፈልገውን ከለር ባክግራውንድ ላይ እንቀይራለን። ከፈለግን ፎቶ፣ ካልፈለግን ከለር መቀየር እንችላለን። ለምሳሌ እኔ ብዙ ጊዜ የምጠቀመው የተለያዩ ከለሮች ስለሆነ ካዘጋጀኋቸው ከለሮች መርጬ እዚህ ላይ አስገባለሁኝ ማለት ነው። ያን ለማድረግ ፒክዜላ አፕሊኬሽን ላይ እንገባለን። ይህም ድንቅ የሆነ አፕሊኬሽን ነው። የተለያዩ የዩቲዩብ ቻናል አርት፣ የዩቲዩብ ታምኔል ለመስራት ከምጠቀምባቸው አፖች ውስጥ ይህ አንዱ ነው። ከዚህ ውጪም ሌሎች በርካታ ጥቅሞች አሉት። ያንን ካደረጋችሁ በኋላ የዩቲዩብ ታምኔል ሳይዝ ላይ ታደርጋላችሁ። ያን ለማድረግ ሜኑ ከነካችሁ በኋላ ሳይዝ ውስጥ ከገባችሁ በኋላ ዩቲዩብ ታምኔል የሚል ይህ አፕሊኬሽን በራሱ ውስጥ ይዟል ማለት ነው። ሳይዙን በዛ መልኩ ካስተካከላችሁ በኋላ 1280 በ720 ካደረጋችሁ በኋላ ኦኬ ትሉታላችሁ። እዚህ ጋር ነው ፎቶውም እናስገባው። እዚህ ጋር ፎቶውም ከማስገባታችን በፊት የምንፈልገው ባክግራውንድ ላይ ወይም ከጀርባ ማስቀመጥ የሚፈለግነውን ፎቶ እዚህ ላይ መርጠን እናመጣለን ማለት ነው። እኔ ብዙውን ጊዜ ከለሮችን የተለያዩ ከለሮችን ስለምጠቀም እኔ ከለር ነው የምጠቀመው። አሁንም ከለር ነው የማመጣው። ጋሌሪ ውስጥ በመግባት ያዘጋጀሁትን ባዶ ከለር ወይም ባክግራውንድ ከለር እዚህ ላይ አመጣለሁኝ፣ ያዘጋጀሁትን ከለር ማለት ነው። እናንተ ከፈለጋችሁ ከለር፣ ካልፈለጋችሁ ፎቶ ባክግራውንድ ላይ ሌላ ፎቶ ማስቀመጥ ትችላላችሁ። ለምሳሌ በዚህ መልኩ የተዘጋጀ ከለር ላይ ፎቶውን አመጣለሁኝ። ምክንያቱም የተሰራው ፎቶ ትራንስፓረንሲ ባክግራውንድ ላይ ስለሆነ ምንም አይነት ባዶ ነው፣ በቃ ኤምፒቲ ፎቶ ነው። ባክግራውንድ ላይ ምንም የሌለው ባዶ ፎቶ ነው። ያንን ፎቶ አምጥቼ እዚህ ላይ አስገባለሁኝ ማለት ነው። እዚህ ላይ ካስገባሁኝ በኋላ የምፈልጋቸውን ለምሳሌ እንደፈለግኩ ሆኜ ስለተነሳሁት ፎቶን ራሴ እንዳሰብኩት አድርጌ ነው ማለት ነው እዚህ ጋር ፎቶውን የተነሳሁት። ስለዚህ እናንተም እንደፈለጋችሁ ሆናችሁ የተነሳችሁትን ወይም ለመስራት የፈለጋችሁትን ፎቶ ባክግራውንድ ካስተካከላችሁ በኋላ በዚህ መልኩ ታመጣላችሁ ማለት ነው። ይታያችኋል፣ ይኸው ባክግራውንዱ ባዶ ነው፣ ከከለሩ ጋር ግጥም ብሎ ነው የምገባው። ስለዚህ አሁን እጄን እንደዚህ አድርጌ የተነሳ ፎቶ ላይ እጄ ላይ የሆነ ነገር ማስቀመጥ ስለፈለግኩኝ ነው። ታምሌል ስሰራ ቅድም አይታችሁታል፣ በዛ መልኩ መስራት ስለፈለግኩኝ ነው። ስለዚህ እዚህ ላይ አስገባለሁኝ ማለት ነው። አሁን እዚህ ላይ ማስገባው ምንድን ነው? ለምሳሌ የሆነ ነገር ወይ የዶላር ምልክት ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። እዚህ ላይ ለማስገባ ጭንቅላቴ ውስጥ ያለው ነገር አምጥቼ ከጎግልም ሊሆን ይችላል፣ ከሌላ ቦታ አውርጄ እዚህ ላይ ቀጥታ አስገባለሁኝ። ይህን ፎቶ ባክግራውንዱ ትራንስፓረንቲ ካልሆነ እዚህ ላይ የምታስቀምጡት ፎቶ እሱንም በቅድሙ አፕሊኬሽን ባክግራውንዱ ማጥፋት ትችላላችሁ። አያችሁ፣ በምታዩት መሰረት ማለት ነው። ብዙዎች ታምኔል አሰራር አልገባንም እያላችሁ ነው፣ እኔም እያየሁ ነው። በምታዩት መሰረት እንደዚህ አድርጌ እዚህ ላይ አስገባለሁኝ ማለት ነው። አያችሁ፣ ታምኔል መሰራር እንደዚህ ነው። አሁን ከዚህ በኋላ የተለያዩ ፎቶዎችን ወይንም የተለያዩ ጽሁፎችን ማስገባት ከፈለጋችሁ በቀላሉ ቴክስት ላይ በመግባት እዚህ ፎቶ ላይ የፈለጋችሁትን አይነት ፎቶ መጨመር ወይንም ጽሁፎች መጨመር ትችላላችሁ እዚህ ላይ ማለት ነው። ከዚህ በኋላ ትክክለኛ ሳይዝ የሆነ ጥርት ያለ ታምኔል ሰርታችኋል ማለት ነው። ታምኔል በጣም ወሳኝ ነው፣ በጣም ጥንቃቄ ይፈልጋል። ታምኔል እንዳትሳሳቱ፣ ታምኔል በጣም ወሳኝ ነው፣ እንደ ቀላል እንዳታዩት። ከዛ በኋላ ምንድን ነው ሴቭ ማድረግ ብቻ ነው ከዚህ በኋላ የምጠበቅብን። ከዚህ በኋላ ሴቭ ማድረግ ብቻ ነው የምጠበቅብን። ከዛ በኋላ የሰራነው ቪዲዮ ላይ ማስገባት ብቻ ነው ማለት ነው። የተከበራችሁ የቻናሌ ቤተሰቦች፣ አሁንም ወደ ቀጣይ አፕሊኬሽን ነው የምንሄደው። ቀጣይ ላይ የምናየው ፉቪው አፕሊኬሽን ነው። ይህ አፕሊኬሽን ለዩቲዩበሮች ብቻ ሳይሆን ኖርማል በስልካችሁ ላይ ሊኖር የሚገባ ድንቅ የሆነ አፕሊኬሽን ነው። አንዳንድ ዘመናዊ ስልኮች ላይ ይህ አፕሊኬሽን ራሱ ተጭኖ ይገኛል፣ ግን ደግሞ ሌሎች ስልኮች ላይ ስለማይገኝ ይህን አፕሊኬሽን እንዳወረዳችሁ ከጎን በኩል ምልክት አለው፣ የዜሮ ምልክት። ይቺ ዜሮ ምልክት በጣም በርካታ ብዙ ነገሮችን ማድረግ ትችላለች። በተለይ ለዩቲዩበሮች እኔ የምጠቀምበት አውዲዮ ሪኮርዲንግ እና ቪዲዮ ሪኮርዲንግ ወይም ስክሪን ሲቀዳ በዚህ አፕሊኬሽን ነው የምቀዳው። ምክንያቱም ጎን ላይ ለች እሷን ሳብ በማድረግ ቪዲዮ ሪከርድ የሚል ላይ ወይም ስክሪን ሪከርድ የሚል ላይ በማድረግ በቀጥታ የስክሪን ሪከርድ አደርጋለሁኝ። ስክሪን ሪከርድ ማድረግ ከሚወደው ነገር ይህ አፕሊኬሽን እዚህ ጋር ስክሪኑ ላይ እያወራሁኝ ራሱ ድምፄን እየቀዳው
በራሱ ጊዜ ቲዩቶሪያል እየሰራሁ ቀዳለሁ ማለት ነው። በተለይ ቲዩቶሪያል የምትሰሩ ልጆች በጣም ምርጥ የሆነ አፕሊኬሽን ነው። ከታች የአውዲዮ ምልክት አለች፣ እሷን ስታበሯት ድምጻችሁን በቀጥታ እየቀዳ ይሄዳል ማለት ነው። ልክ አሁን በዚህ አፕሊኬሽን አሁን በሰራው ቪዲዮ ላይ በዚች አፕሊኬሽን ነው የቀዳሁት። ከፈለጋችሁ እስተ ሪከርድ ላይ ስትገቡ እዚህ ጋር ኳሊቲ መቀነስ መጨመር ትችላላችሁ። ፉል ኤችዲ ያለው 1080 አለው ይህ አፕሊኬሽን፣ በ1080 መቅዳት ትችላላችሁ እስክሪን ሪከርዱ ማለት ነው። በሚገርም ሁኔታ በቀለል ባለ መልኩ እስክሪን ላይ አጠፋም፣ በቃ ሁልጊዜ 24 ሰዓት ከስልካችሁ እስክሪን ላይ አጠፋም ይቺ ምልክት። አንዴ አፕሊኬሽን ኢንስቶል ካደረጋችሁ በኋላ ሳብ በማድረግ ብቻ የምትፈልጉትን ነገር በሰከንድ ውስጥ ማድረግ ነው። የቻናሌ ቤተሰቦች፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ በቀጣይ የማሳያችሁ ካሜራ ፋይ ላይቭ አፕሊኬሽን ነው። ይህ አፕሊኬሽን በጣም ድንቅ የሆነ አፕሊኬሽን ነው። 1000 ተከታይ ሳይኖረን ዩቲዩብ ላይ በቪዲዮ በቀጥታ ቪዲዮ ላይቭ ለመግባት የሚረዳን ድንቅ የሆነ አፕሊኬሽን ነው። ይህ አፕሊኬሽን እጅግ ምርጥ ከሚያደርጉ ነገሮች ውስጥ ዩቲዩብ ላይ የምናስገባውን ቪዲዮ ኳሊቲ መርጠን በፈለግነው ጥራት እኛ ራሳችን በመረጥነው ጥራት ዩቲዩብ ላይ አፕሎድ ወይም ላይቭ መግባት የምንችልበት ግሩም የሆነ አፕሊኬሽን ነው። እንዲሁም በዚህ አፕሊኬሽን ዩቲዩብ ላይ የምንገባው ላይቭ ነው የምንገባው፣ በቪዲዮ ነው የምንገባው ማለት ነው። ያን ለማድረግ በቀጥታ አፕሊኬሽኑን እንደከፈተን ዩቲዩብ የምትላለች እሷን እነካታለን። እሷ እንደነካናት ወደ ቻናላችን በቀጥታ ያስገባናል፣ ዩቲዩብ ቻናላችንን ያስመርጠናል። ከዩቲዩብ ቻናላችንን ከመረጥን በኋላ በቀጥታ ዩቲዩብ ገብተን ኢሜይላችን ካስገባን በኋላ ዩቲዩብ የምለው ይበራልናል፣ በነጭ ይሆናል። ከዛ ስታርት የምትለን በመንካት የዩቲዩብ ቪዲዮ ቶፒክ ወይም ታይትል ጽፈን እንዲሁም ጥራቱን የቪዲዮን ኳሊቲ መርጠን ለምሳሌ 480 ላይ ነው ያለው። በዚሁ በ480 ካስፈለጋችሁ ካልፈለጋችሁ በመቀየር ወደ 1080 ፉል ኤችዲ ከፈለጋችሁ ክሬት ትሎታላችሁ። በቀጥታ ወደ ዩቲዩብ ያስገባችኋል፣ ዩቲዩብ ላይ ላይቭ ያስገባችኋል ማለት ነው። በቀጥታ ያውም በቪዲዮ በቀጥታ ዩቲዩብ ላይ ያስገባችኋል ማለት ነው። ከዚህ በመቀጠል ሌላ አፕሊኬሽን ነው ማሳያችሁ። የማሳያችሁ አፕሊኬሽን ያንዴክስ ብራውሰር ይባላል። ይህ ለዩቲዩብ ቻናል ለዩቲዩበሮች ብቻ ሳይሆን እንዲሁም ሌሎችም ሊጠቀሙበት የሚገባ ድንቅ አፕሊኬሽን ነው። እኔ ግን ዛሬ ማሳያችሁ ዩቲዩበሮች በዚህ አፕሊኬሽን እንዴት ቻናላችንን ማሳደግ እንዴት እንደምንችል አሳያችኋለሁኝ። ይህ አፕሊኬሽን በዩቲዩብ ቻናል ስንጠቀም በስልክ ማግኘት የማንችላቸውን ኦፕሽኖች ወይም በኮምፒውተር ብቻ የሚሰሩትን ኦፕሽኖች በስልክ እንድናገኝ የሚረዳን ግሩም የሆነ አፕሊኬሽን ነው። ከነዚህ ውስጥ ኤክስቴንሽኖችን ነው የምናገኘው። እንደ ቲዩብ በዲ እና እንደ ቪዳይኪዩ ኤክስቴንሽኖችን በዚህ ብራውሰር እናገኛለን። ቲዩብ በዲ ማለት የዩቲዩብ ቻናል ማሳደጊያ ቁጥር አንድ የሆነ ድንቅ ሶፍትዌር ወይም ኤክስቴንሽን ነው። በስልክ ላይ አፕሊኬሽን አለው፣ ግን ደግሞ ከአፕሊኬሽኑ ለየት ያለ ሌሎች ተጨማሪና ግሩም የሆኑ ነገሮች የተካተቱበት ኤክስቴንሽን ላይ ነው ማለት ነው የምናገኛቸው እነሱ ነገሮች። ያንን ለማድረግ ይህን አፕሊኬሽን ካወረድን በኋላ ዳውንሎድ ቲዩብ በዲ ክሮም ኤክስቴንሽን ብለን ነው የምናወርደው። የኮምፒውተር የክሮም ሶፍትዌር ነች እቺ ሶፍትዌር። በነገራችን ላይ በክሮም ሶፍትዌር ላይ ምንጭናት አፕሊኬሽን ነች። ሆኖም ግን በስልክ ላይ ደግሞ ይህን አፕሊኬሽን በመጠቀም መጫን እንችላለን። በነገራችን ላይ ስለ ቲዩበዲ ኤክስቴንሽን ከዚህ ቀደም ፕሮግራም ሰርቻለሁኝ። ያን ሙሉ ራሱን የቻለ ፕሮግራም ነው፣ ግን ደግሞ በዚህ አፕሊኬሽን ነው ዛሬ ማሳያችሁ እንዴት በዚህ አፕሊኬሽን እንደምንጠቀም። ለምሳሌ ክሮም ዳውንሎድ ኤክስቴንሽን ፎር ክሮም ብለን ስንገባ የመጀመሪያ ላይ የምናገኘው ቲዩበዲ ነው። ከዛ ውስጥ ላይ ስላስገባሁኝ ሪሙቭ ፍሮም ክሮም ይላል። እኔ አድ አድርጌያለሁኝ እዚህ አፕሊኬሽን ላይ አስገብቻለሁኝ። ጥቅሙ ምንድን ነው ለመሆኑ የሚለውን ስናይ ደግሞ ጥቅሙ ምንድን ነው የሚለውን ስናይ ወደ ዩቲዩብ ቻናላችንን ስንገባ የዩቲዩብ ቻናላችን ውስጥ የምናገኛቸው ለየት ያሉና በጣም የሚገራርሙ ተጨማሪ ነገሮችን ያመጣልናል ይህ ኤክስቴንሽን የምንጠቀምበት የሚገባ ማለት ነው። ለምሳሌ እዚህ ጋር ኤክስቴንሽን ውስጥ ስንገባ እኔ የጫንኳቸው በጣም በርካታ ኤክስቴንሽኖች አሉ በዚህ አፕሊኬሽን። ይህን አፕሊኬሽን ነው ዛሬ ማስታወቃችሁ፣ ቲዩብ በዲን ሳይሆን ይህን አፕሊኬሽን ልነግራችሁ ነው የመጣሁት። ለምሳሌ ኤክስቴንሽን ላይ ስገባ እዚህ ጋር ቪዳይኪዩ ፎር ዩቲዩብ፣ ቲዩብ በዲ፣ ኪዮርድ ኤቭሪዌር፣ ዩቲዩብ ሲዮ ቼክሊስት፣ እነዚህ በሙሉ የዩቲዩብ ቻናሌን የሚገመግምባቸው ና ዩቲዩብ ቻናሌን ለማሳደግ የሚጠቀምባቸው ቱልሶች ናቸው። በዚህ አፕሊኬሽን በዚህ መልኩ እንጭናለን ከፈለግን። መጠቀም ካልፈለግን እዚህ ጋር ኦፍ እናደርጋለን። መጠቀም ከፈለግን ደግሞ ኦን አድርገን መጠቀም እንችላለን። ኦን እና ኦፍ እዚህ ጋር ራሱ ስላለው የአፕሊኬሽን በጣም የሚወደውና ግሩም የሆነ
አፕሊኬሽኑን ለምሳሌ ወደ ዩቲዩብ ስገባ ከላይ ይታያችኋል። አሁን ቲዩበዲ ኤክስቴንሽኑን ኦን አድርጌ ስለመጣሁኝ ከላይ የቲዩበዲ ምልክት መጥቶልኛል። በምታያችሁ መሰረት የቲዩበዲ ምልክት ከላይ መጥቶልኛል። ያንን ስነካ በጣም በርካታ ኦፕሽኖችን ነው የማገኘው። ከነዚህ ውስጥ ዳሽቦርድ፣ ቪዲዮ ፕሌይሊስት፣ አናላይስ፣ ኪዎርድ ኤክስፕሎረር፣ ሲዮ ቱልስ፣ ቪዲዮ ቶፒክ ፕላነር፣ ታግ ሊስት፣ እነዚህ በሙሉ አንድ በአንድ ከዚህ ቀደም በሰራው ቪዲዮ ላይ ጥቅማቸውን አሳይቼ ነበረ። አሁን ደግሞ አፕሊኬሽኑ ልነግራቸው ነው የመጣሁት። ስለዚህ ለምሳሌ በዚህ መልኩ ያመጣልኛል። ግን ደግሞ ቪዲዮ ውስጥ ራሱ ሲገባ የተጠቀምኩ ታግና ቶፒክ ትክክል ነው ወይስ አይደለም የሚለውን ይህ አፕሊኬሽን ለይቶ ቁጭ ያደርግልኛል። ለምሳሌ አንዱ ቪዲዮ ውስጥ ስገባ ገና ማገኘው ቻናል ኪዎርድ ነው። የቻናልን ኪዎርዶች እዚህ ላይ አገኛለሁኝ። እንዲሁም ቻናላይቲክስ የሚል የቲዩበዲ ምልክት ጎኑ ላይ የተቀመጠ የቻናል መገምገሚያ አፕ ነው። ለምሳሌ አንዱ ቪዲዮ ላይ ስገባ በቀጥታ አንዱ ቪዲዮ ላይ ስገባ ይህ ሶፍትዌር እንዴት እንደሚገመግም ቪዲዮን ላሳያችሁ። እዚህ ጋር ይህ ቪዲዮ በሲዮ ወይም ሰርች ኢንጂን ኦፕቲማይዜሽን ስንተኛ ደረጃ አስመዘገበ የሚለውን ያሳየኛል። ምክንያቱም ታይትል፣ ታግ እና ዲስክሪፕሽን አጠቃቀሜን ካየ በኋላ ይህ ቪዲዮ ሲዮ ራንኩን ቁጭ አድርጎ ለምሳሌ ቲዩበዲ ሲዮ ስኮር የምለው 100 ከ100 ነው የምለው። 100 የሆነበት የራሱ የሆነ መገምገሚያ አሉት፣ ለራሱ የሚገመግምበት መንገዶች አሉት። ከሲዮ ራንክ ላይ 100 ይላል። ራንክ ታግስ ላይ ትክክለኛ ታጎች የተጠቀምኳቸው ትክክለኛ ታጎች የትኞቹ ናቸው፣ ያልተጠቀምኩትስ ትክክለኛ ታግ የትኛ ነው የሚለውን ቼክ ለማድረግ ሲዮ ራንክ የሚለውን ወይም ራንክ ታግስ የሚለውን ስነካ የተጠቀምኳቸውን ታጎች ለምሳሌ ከ20 ታግ 12ቱ ትክክለኛ ታጎች ናቸው የሚል ያሳየኛል። 12ቱ ትክክለኛ ታጎች ናቸው ከተጠቀምኳቸው 20 ታጎች 12ቱ ትክክለኛ ታጎች ናቸው የሚለውን ለይቶ ያስቀምጥልኛል። ከነዚህ ውስጥ ከ12ቱ ራሱ የትኛው ነው አንደኛ፣ ከ12ቱ ታጎች የትኛው ነው አንደኛና ድንቅ የሆነ ታግ የተጠቀምኩት ታግ የሚለውን ለምሳሌ አንዱን ታግ ነክቼ እዚህ ጋር ስገባ ይህ ሶፍትዌር እጅግ በሚገርም ሁኔታ የተጠቀምኩት ታግ ትክክል ነው ወይስ አይደለም የሚለውን ጉድ ብሎ ያመጣልኛል። ጉድ ማለት ጥሩ ነው፣ 47 ከ100 ያስመዘገበ ታግ ነው ማለት ነው። በነገራችን ላይ የሚገመግመው ከኔ ቪዲዮና ከሌሎች ቪዲዮዎች አንጻር አስተያይቶ ነው። ይህ ኤክስቴንሽን ሪዛልት ላይ ስገባ በዚህ ኪዎርድ ሰርች ተደርጎ ከሚመጡ ቪዲዮዎች መሀል ከ38ቱ ቪዲዮ 11ዱ የኔ ናቸው የሚል ከ38ቱ 11ዱ ያንተ ናቸው የሚል ያመጣልኛል ማለት ነው። ወደታች ሄዳችሁም ስታዩ በርካታ የኔ ቪዲዮዎች እዚህ ጋር ተቀምጦ ታዩታላችሁ። በነገራችን ላይ ስለ ታግ አሰራር በጣም በርካታ ቪዲዮዎችን ሰርቻለሁኝ። ከዚህ ቀደም ያላያችሁ ካላችሁ ወደኋላ በመሄድ እንድታዩ ጋብዛችኋለሁኝ ማለት ነው። ታግ ለመስራት በጣም በርካታ የሆኑ በጣም ብዙ በአማርኛ ለተዘጋጀ ነው ቪዲዮ እንኳን የሚሆን ታግ አሰራር በጣም ብዙ ሶፍትዌሮችን አሳይቻለሁኝ። እነሱን በሙሉ ወደታች ሄዳችሁ ማየት ትችላላችሁ። ከነዛ ውስጥም ይህ አንዱ ነው። ስለዚህ ሶፍትዌር ወይም ስለዚህ ኤክስቴንሽንም በግልጽ አንድ በአንድ አስተምሬ ያለሁኝ ዛሬ ያው የአንድክስ ብራውሰር አፕሊኬሽን ሊያሳያችሁ ስለመጣሁኝ ይህንን አንድ በአንድ ማሳየት ትንሽ ጊዜ ሊወስድ ስለሚችል ስለዚህ ስለ የአንድክስ ብራውሰር ነው ዛሬ ያሳየኋችሁ። ግን ስለ ቲዩበዲ ኤክስቴንሽን ደግሞ ከዚህ ቀደም የሰራው ቪዲዮ አለ። ያንን ደግሞ ወደታች ወረድ ብላችሁ ማየት ትችላላችሁ፣ እያንዳንዱ ነገር ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች በዚህ መልኩ ለዩቲዩብ ቻናል ለማሳደግ የምንጠቀምባቸው በጣም ድንቅ የሆኑ አፕሊኬሽኖች ወይም ሶፍትዌሮችን ነው ዛሬም ያሳየኋችሁ። ከተመቻችሁ ላይክ አድርጉ፣ ለሌሎችም ሼር በማድረግ ለሌሎችም እንዲዳረስ ለሌሎችም ሼር አድርጉ። በቀጣይም ሌላ አሪፍ ቪዲዮ ይዤላችሁ እመጣለሁኝ። የዛሬውን ቪዲዮ ከወደዳችሁ ላይክ እና ሼር አድርጉ። ያልገባችሁና መጠየቅ የምትፈልጉን ነገር ካለ ዩቲዩብ ላይ ገብታችሁ አባው ስር ስትገቡ የቴሌግራም አካውንት ሊንክ አለላችሁ። እዛ ላይ ገብታችሁ ቼክ ማድረግ ትችላላችሁ። ከዚህ በተጨማሪም www.ethioandroid.com ዌብሳይት ላይ ገብታችሁ ተጨማሪ መረጃዎችን በጽሁፍ መልክ እንድታገኙ ጋብዛለሁኝ። ውድና የተከበራችሁ ቻናል ቤተሰቦች ለዛሬ ያመጣሁላችሁ መረጃ ይህን ይመስላል። በቀጣይ ምን እንደሚሰራላችሁ እንደምትፈልጉ ያስቸገራችሁ ነገር ካለ የከበዳችሁ ነገር ካለ ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ በኮመንት ላይ ጻፉልኝ። በቀጣይ ቪዲዮ ላይ ይዤላችሁ እቀርባለሁኝ ማለት ነው።
እስካሁን አብራችሁኝ ስለቆያችሁኝ ከልብ አመሰግናለሁ።